ሰላም ሰላም ውድነት ክብራችሁ የቻናል ቤተሰቦች እንዴት አላችሁ? በተለያየ ቦታ እና ሁኔታ ሆናችሁ በዚህ ሀሳብ እና ሂሳብ በተሰኘ የዩቲዩብ ቻናል እየተላለፉ ያሉ የቱቶሪያል ቪዲዮዎችን በመከታተል ላይ የምትገኙ ውድ ቤተሰቦች በሙሉ በያላችሁበት መልካሙን ሁሉ ነው የምመኝላችሁ። እኔ አህመድ መልኬ ነኝ። ይህ ሀሳብ እና ሂሳብ የተሰኘ የዩቲዩብ ቻናል ነው። እንደሚታወቀው በቢዝነስ እና ፋይናንስ ሴክተር በዲግሪ ፕሮግራም እየሰለጠናችሁ ላላችሁ፣ በትቬት ወይ ደግሞ ዲፕሎማ ለምትሰለጥኑ፣ ከቢዝነስ እና ፋይናንስ ጋር በተገናኘ የተለያዩ ስራዎችን የምትሰሩ እንዲሁም ነጋዴዎች ለእናንተ ሊጠቅሙ የሚችሉ እውቀት ክህሎትን መጨመር የሚችሉ የቱቶሪያል ቪዲዮዎች ናቸው እነዚህ። ከዚህ በተጨማሪ እንግዲህ በተለያየ መንገድ የሙያ ብቃት ምዘናን በዚህ ፊልድ ላይ እየተመዘናችሁ ላላችሁ እና ትቬት ላይ እየሰለጠናችሁ ላላችሁ ሰልጣኞች ደግሞ በየዩኒቨርሲቲያችሁ ወይ ደግሞ ከፍተኛ ትምህርት ተቋማት የጀመራችሁትን ስልጠና ብቁ ሆናችሁ ለመጨረስ የሚያስችሉ ወደ ሙያ ብቃት ምዘና ወይ በተለምዶ ሲኦሲ ወደሚባለው ምዘና ደግሞ ስትሄዱ በቀላሉ ብቁ ሊያደርጓችሁ የሚችሉ መጽሐፍቶች ተዘጋጅተው አዲስ አበባን ጨምሮ በርካታ የክልል ከተሞች ላይ በመሸጥ ላይ ይገኛሉ። እነዚህ መጽሐፍቶች ስትፈልጉ እንግዲህ ከታች ያለውን ስልክ ቁጥር በመጠቀም ብትደውሉ እኔ ያላችሁበት ድረስ ማድረስ የምችል ወይ ደግሞ ያላችሁበት አካባቢ እንዴት ማግኘት እንደምትችሉ መረጃ መውሰድ ትችላላችሁ። ከዚህ በተጨማሪ እንግዲህ የዩኒቨርሲቲ ባለቤቶች፣ የኮሌጅ ባለቤቶች በብዛት የምትፈልጉ ከሆነ ወይ ደግሞ በተለያየ ክልል ከተሞች ላይ የምትገኙ የመጽሐፍ መደብር ባለቤቶች ኮሚሽን ተይዞላችሁ እንደምታውቁት ባለው የመጽሐፍ አሰራር ለእናንተም የማቀር መሆኑን በዚህ አጋጣሚ መግለጽ እወዳለሁኝ። ወደ ዛሬው ፕሮግራማችን ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቱን ብትጫኑ በየዕለቱ እየተሰሩ ፖስት የሚደረጉ የቱቶሪያል ቪዲዮዎች በሰከንድ ልዩነት የሚደርሷችሁ ነው የሚሆነው። ቪዲዮዎችን ላይክ ሼር ስለምታደርጉ አብዝቼ አመሰግናለሁ። አስተያየት ሲኖራችሁ ከታች ኮመንት ላይ ማስቀመጥ ትችላላችሁ እና የስልክ ቁጥሩን ተጠቅማችሁ ደግሞ ቴሌግራም ላይ የሚኖራችሁን ጥያቄዎች ማስቀመጥ ትችላላችሁ። እየሰራሁላችሁ ያለሁት በአብዛኛው እናንተ ሲኦሲ ላይ እነዚህን ጥያቄዎችን ተመዝነናል፣ ሶ በዚህ መልኩ ቢሰራልን እና በተወሰነ መልኩ ክላሪፋይ ይፈልጋሉ ወይ ደግሞ ክላሪቲ ይፈልጋሉ፣ አሚን ግልጽ መሆን ይፈልጋሉ፣ አስቸግረውናል በተወሰነ መልኩ የምትሉኝን ነው በቀጥታ እየሰራሁ ያለሁት። ከዚህ በተጨማሪ እየሰራችሁ ያላችሁ ጥያቄዎች አንዳንዶቹ መጽሐፌ ላይ አሉ። ከበዚህ ክሊሪካል ወርክ ጀምሮ እንግዲህ አካውንት ኤንድ በጀት ሰርቪስ ሌቭል 4 ድረስ ያዘጋጀዋቸው መጽሐፍቶች ናቸው። እነዚህ መጽሐፍቶች እዛ ላይ ዲቴይሎቹ አሉ፣ ከነኖቶቹ ከነማ ሙሉ ማብራሪያዎች አሉ። እዚህ ጋር ኖርማሊ ጥያቄውን ለመስራት ያክል ብቻ ነው የምሰራው። ሰው መጽሐፎቹን የገዛችሁ ማንበብ ይጠበቅባችኋል። ለዛሬው እንግዲህ አካውንት ኤንድ በጀት ሰፖርት ሌቭል 3 ላይ ያለን ጥያቄ እሱን ነው የምሰራላችሁ። እስከ መጨረሻ አብራችሁን ስትቆዩ መሰል ጥያቄዎች እንዴት በቀላሉ መሰራት እንደሚችሉ ግልጽ ይሆንላችኋል። መልካም ቆይታ። ታ ፕሮጀክቱ ካልኩሌት ታክስስ ፌስ ኤንድ ቻርጅስ ኤን ፎሬን ከረንሲ ካልኩሌሽን ነው የሚለው። ከፎሬን ትራንዛክሽን ጋር ወይ ደግሞ ከውጭ ግብይት ጋር የተለያዩ ከረንሲዎችን ኤክስቼንጅ ከማድረግ ጋር የተገናኘ ጥያቄ ነው። በቀጥታ ወደ ጥያቄው ነው የምንገባው። Mostly trading imported 40 units of vehicles from China with the following cost detail for each motor vehicle. ይላል እንግዲህ ይሄ ነገር ድርጅት 40 መኪኖችን ከቻይና ኢምፖርት አድርጓል ነው የሚለው። Invoice imported price at 3 USD በ33000 የዩናይትድ ስቴትስ ዶላርስ ነው አንዱ የሚገዛው። Freight charge paid from the port to Addis Ababa 3000 የኢትዮጵያ ብር ይከፈልበታል ለአንዱ ማለት ነው። Insurance paid to Ethiopian Insurance Corporation 500 ETB ይከፈልበታል፣ 500 የኢትዮጵያ ብር ይከፈልበታል ለአንዱ ማለት ነው። ይሄ given ነው እንግዲህ ይሄ ነገር ድርጅት 40 መኪኖችን በዚህ አጠቃላይ ኮስት ነው ያስገባቸው። ሌላ ሞሰንስ ትሬዲንግ ሴልስ 35 ዩኒትስ ኦፍ ቬሂክልስ ቱ ሚኒስትሪ ኦፍ ኤዱኬሽን ቱ ዲስትሪቢዩት ቱ ዩኒቨርሲቲስ ስሩአውት ዚ ካንትሪ አት ዩኒት ፕራይስ ኦፍ 750,000 ኢቲፒ ኢች ሞተር ቬሂክል ቫት ኢንክሉሲቭ ይላል። ይሄ ንግድ ድርጅት 35 መኪናዎችን ለሚኒስትሪ ኦፍ ኤዱኬሽን ለትምህርት ሚኒስቴር ሽጧል ነው የሚለው። እያንዳንዱን በ750 የኢትዮጵያ ብር ነው የሸጣቸው። ቫት ኢንክሉሲቭ ቫትን የሚያካትት ሆኖ ማለት ነው። ውድ ቤተሰቦች እዚህ ጋር እንግዲህ ቫት ኢንክሉሲቭ ቫት ኤክስክሉሲቭ ምን እንደሆነ አብረን እናብራራለን። ይሄ ጥያቄ አሁንም ድረስ ሲኦሲ ላይ ኖርማሊ ሰልጣኞች ተመዛኞች እየተመዘኑት ያለ ጥያቄ ነው። ሶ አብራችሁ ይቆዩ።
The other given, because they got the Lenongadi, Minister of Education is a tax withholding agent. He Tokwan, Yetamurt Minister, tax withholding agent now, Malatin Malatinoka, Gibiet Kamer Gabacho, Ye Gil Tokwamat, Gibiet Amer Gabacho Dirjitoch, Imimelekatown Giver. Withhold that go is Osuga, Lemangistim Yasra Kabino, for Ethiopian Revenue and Customs Authority, Lazi Ethiopia Gabuch and Agbruk Malsultan, withholding tax and Navat Malatinohe, and assumes that the imported motor vehicles are VAT exempted, normally imported the Dragutanazimichinoch, Kavat Nazana, John Milo. Minister of Education has a cash shortage until the end of the second fiscal year and requests Commercial Bank of Ethiopia credit facilities of 20 million birr to be paid within 2 years at equal installment semi-annually at an interest rate of 15%. Now, Milo, he, Minister of Education, he, Tamert Minister, he, Genza, Bitras, Salah, Labet, Behulet Tamet Mikafel, he, High Million Birr, Bidder, Tayikwan, Behulet Tamet, Wusu Takafelosialk, Behyamatu, semi-annually, where the government, Hulet Tigze Mikafel, no, the Asram's percent interest rate calculated meet the Raganau, no, Milan. Exchange rate and yeah, United States dollar the higher bir kasalasa santim no mimenezero normally as what we have given. Yet certain hino ngedi. Having this given, hinen given isen we degmo hinen scenario isen. Let's go to what's required or what you have asked to calculate. Mindanit the kachut with a milo no menedo. Yemajem route yake, question number 1, determine a custom duty. Custom duty is indirect tax. Ngadisun calculate argono, 35% of the total. B, excise tax, 30% in awesome. C, VAT, 15% in also. D, withholding tax liabilities payable by Minister of, Master's Trading. B, negligitsu, normally tax liability yalu, lemangismekafel yalla bacho, nazhim calculate argono. Question number 2, determine the amount of cash paid by Minister of Education or required interest for the transaction by Minister of Education. Yetamurs Minister, many akil genzab no, normally le genzab bachu salasam is mekiroch mekfali allabet, na nazin gibi yit siyaderg, accountant ochu, nasal fi allabachu journal interi allab, so nasu mandan na chaomi laun suru na. Option number 3, determine the loan and interest expense paid at the end of the fiscal year. The first year, loan repayment, actually, loan expense. Interest expense, loan. كتب الدرو جنزب من يأكلون ملسوي كفلان لنا دقمو لزيلا مي كفلو جنزب من يأكل انترس والد عبرو يكا فلان ود بيت سبوتش نقدي ك foreign transaction قارتايزو يا which قبيت قارتايزو انديت قبر كالكوليت معدرقن لالبن ان دقمو كأغروس بدر قارتايزو بمنيت ملكو لون كالكوليت معدرق repayment ان انترس كالكوليت معدرقن لالبن وما سايا تشوف ملكم قويتا. Very good. With a solution nominated, the image around the total cost of goods, cost, FOB cost plus insurance plus freight. Now, so yet again, $33 nominal. So, by the way, however, $33. Ethiopia bar now and do me out. So, by the way, barba $66 million. Very good. Here, the budget for the system is low. We have a custom duty now. So, custom duty has a 10 million that we have to pay by 0.5% of the million. ምንድነው ኤክሳይዝ ታክስ ነው በነገራችን ላይ የአካውንት ሳይን በጀት ሰፖርት ሌቨል 3 ላይ ያለኝ መጽሐፍ ኮምፒተንሲ የሚል ሲያሜ ያላቸው ሁሉም በዚህ ክሊሪካል ወርክ ሌቨል 1 በዚህ ካካውንት ወርክ ሌቨል 2 አካውንት ሳይን በጀት ሰፖርት ሌቨል 3 እና አካውንት ሳይን በጀት ሰርቪስ ሌቨል 4 ሁሉም ኮምፒተንሲ የሚል ሲያሜ ያላቸው ከጀርባ የኔ ፎቶግራፍ ያላቸው ናቸው ወደ ውስጥ ስትገቡ ሐሳብ እና ሂሳብ የሚል የዩቲዩብ ሊንክም ያላቸው መጽሐፍቶች ናቸው ሶ አካውንት ሳይን በጀት ሰፖርት ሌቨል 3 መጽሐፍ ላይ ስለነዚህ ያንዳንዱ ዲቴል ጥያቄው ፎርሙላው እንዴት ወደዚህ ስቴፕ እንደመጣን ዲቴሉ ዛ ላይ ያለላችሁ ነው ለቪዲዮ ስለማይመች ነው ሙሉ ኖት ወደዚህ መምጣት የማይችለው ሶ ያን መጽሐፍ ገስታችሁ ብታነቡ የበለጠ ክሊር ይሆንላችኋል ማለት ነው ስለዚህ የኤክሳይዝ ታክስ ፎርሙላው ምንድነው አጠቃላይ ኮስቱ ሲደመር ካስተም ዲዩቲ
ስታብሊቲ እዚህ ጋር ሰርተን ያገኘነው ማስ ሲባዛ በ30% ነው። ሶ 26 ሚሊዮን 936000 ቶታል ኮስት ኦፍ ጉድስ ነው ፕላስ 9 ሚሊዮን 427600 ካስተም ዲዩቲ ነው። ሶሱም በስ 0.3 እና ባዛው 10 ሚሊዮን 909080 ብር ይሆናል ማለት ነው። ቫት ኤግዛምት ነው ተብልና ዲት ስትም ጥያቄ ላይ ዲ ምንድነው የሚለው ዊዝሆልዲንግ ታክስ። ዊዝሆልዲንግ ታክስ እንግዲህ ከውጭ ኢምፖርት የሚደረግ ሲሆን በ0.03 3% of the total cost ነው የሚሆነው 26 ሚሊዮን 936000 ነው አጠቃላይ ኮስቱ። በ0.03 ሲባዛ 808080 ብር ይሆናል ማለት ነው ዊዝሆልዲንግ ታክሱ። ሶ ዘ ቶታል ታክስ ሊያቢሊቲ ፔድ አዘ ታይም ኦፍ ኢምፖርት ኢምፖርት ሲደረግ ኖርማሊ ለሚመለከተው የመንግስት የጉምሩክ አካል ወይ ደግሞ ሮማን ከስተምስ አውቶሪቲ የገቢዎችና ጉምሩክ ባለስልጣን ለሚባለው እነዚህ ሁሉ ግብሮች ናቸው የሚከፈሉት ማለት ነው። ከስተም ዲዩቲ፣ ኤክሳይዝ ታክስ እና ዊዝሆልዲንግ ታክስ ኦብቪስሊ ሲ ኤግዛም ስለተደረገ ማለት ነው። 9 ሚሊዮን 427600 ፕላስ 10 ሚሊዮን 909080 ፕላስ 808080 21140 አይ ሚን 21 ሚሊዮን 144760 ይሄ ንግድ ድርጅት ለመንግስት ገቢ የሚያደርገው ወይም ደግሞ የሚከፍለው እዳ ነው ማለት ነው። ታክስ ግብር ነው ኖርማሊ ሁሉም ኢንዳይሬክት ታክሶች ናቸው። ቨሪ ጉድ። ወደ ሁለተኛው ሰነድ ሁለተኛው ሚላው ምንድነው? ሁለተኛው ጥያቄ ኮስት ነምበር ኖርማሊ 1 ነው። እዛ ውስጥ ያለው ይሄንን ካልኩሌት ለማድረግ እንዲያግዘን ነው። ካልኩሌት ዘ አማውንት ኦፍ ካሽ ፔድ ባይ ሚኒስትር ኦፍ ኤዱኬሽን ኤንድ ሪከርድ ዘ ኢንትሪስ ፎር ዘ ትራንዛክሽን ባይ ሚኒስትር ኦፍ ኤዱኬሽን ነው ሚላው። እዚጋ ለከነ ኮስት ነምበር 2 ነው። ሶሪ እሱን ላሳያችሁ ስለፈለኩ ይሄ ኮስት ነምበር 2 ነው። ኮስት ነምበር 1 ኦብቪስሊ እዚህ ጋር የንግድ ድርጅቱ የሚከፍለው ምን ያክል ታክስ ሊያቢሊቲ ነው የሚከፍለው ነው የሚለው 21 ሚሊዮን 144760 የኢትዮጵያ ብር ነው የሚከፍለው ማለት ነው። ሁለተኛ ጥያቄ ይሄንን ሁለት ብላችሁ እንድታስተካክሉ ስለፈለኩ ነው ውድ ቤተሰቦች። ካልኩሌት ዘ አማውንት ኦፍ ካሽ ፔድ ባይ ሚኒስትር ኦፍ ኤዱኬሽን የትምህርት ሚኒስቴር ምን ያክል እንግዲህ 35 መኪናዎችን ገዝቷል ተብሏል። ምን ያክል ካሽ ነው የሚከፍለው ለገዛው ድርጅት and record for the transactions by Minister of Education ይሄ ትምህርት ሚኒስቴር ይሄንን ግዢ ሲፈጽም ጆርናል ኢንትሪ አለው ወይስሊ አስፈላጊ የሆነ ጆርናል ኢንትሪ ይሄንን እንዴት ሬከርድ ያድርገዋል ነው። well Minister of Education 35 መኪናዎችን ገዝቷል ነው የሚለው። ያንዱ መኪና ዋጋ 750000 ብር ነው የሚለው። total sales አጠቃላይ መኪናዎቹ 35 ሲባዛ በ7 አምሳ 26 ሚሊዮን 250 ሺህ ብር ይሆናል ኢንክሉዲንግ ቫት ባትን ጨምሮ ነው ይሄ ዋጋ ተብሎ ተሰጥቷል። ሶ ቢፎር ቫት ከቫት በፊት እንግዲህ ያንዱ መኪና ዋጋ 22 ሚ አሚን አጠቃላይ ዋጋቸው 22 ሚሊዮን 826 ሺህ 86 ብር ከ96 ሳንቲም ነው የሚሆነው። አውትፑት ቫት ይሄ ንግድ ድርጅት በሚገዛበት ሰዓት ያለው አውትፑት ቫት 26 ሚሊዮን 250 ሺህ ሲባዛ በ15 ሲካፈል ለ115 3 ሚሊዮን 423 ሺህ 913 ከ04 ሳንቲም። ይሄ የትምህርት ሚኒስቴር ኖርማሊ ከገዛበት 26 ሚሊዮን 250 ሺህ ቀንሶ ዊዝሆልድ የሚያደርገው አውትፑት ቫት ነው። ይሄኛው ኖርማሊ withholding tax normally ያገር ውስጥ ግዢ ግብይት ስለሆነ 2% ነው የnet sales on የተጣራ የዋጋውን ኖርማሊ እንግዲህ 26 ሚሊዮን 250 ሺህ ምን የጨመረ ዋጋ ነው ብለናል ቫቱን የጨመረ ዋጋ ነው ብለናል ላይው ላይ ቫት አለበት አብሮ። ከቫት በፊት ግን ዋጋው 22 ሚሊዮን 826086 ብር ከ96 ሳንቲም ነው ኖርማሊ ትክክለኛ ዋጋው ከቫት በፊት ያለው ዋጋ። ሶሱ በ0.02 ይባዛል 456521 ከ7 አራት ሳንቲም ዊዝሆልዲንግ ታክሱ ነው ማለት ነው። ሶ ይሄ የትምህርት ሚኒስቴር እንግዲህ ለነጋዴ ወይ ደግሞ ለድርጅቱ ለ35 መኪኖች የሚከፍለው ካሽ እነዚህ ሁለቱ ገንዘቦች አይካተቱበትም ማለት ነው። ቢኮዝ ይሄ የመንግስት ተቋም ዊዝሆልዲንግ ኤጀንት ስለሆነ ቫቱንና ዊዝሆልዲንግ ታክሱን ቀንሶ ነው ክፍያውን የሚከፍለው። Very good. So cash paid by Minister of Education is equal to the total price at the gala waga 26,250,000 minus VAT plus withholding tax. 26,250,000 ሲቀነስ ቫቱ ሲደመር withholding tax 22,369,565 ብር ከ22 ሳንቲም ነው ማለት ነው። ለሞሰንስ ትሬዲንግ የሚከፈለው ካሽ ቫቱ ይቀነሳል withholding agent ስለሆነ withholding tax ይቀነሳል።
ይሄ ይሆናል ማለት ነው የመጨረሻ መልሳችሁ። ቬሪ ጉድ። ሌላ ምን ተጠይቃችኋል? ሚኒስትር ኦፍ ኤዱኬሽን ይህንን ግብይት ሲፈጽም አካውንታንቶቹ ነሰሪ ጆርናል ኢንትሪዎችን እንዴት ሪከርድ ያደርጋሉ ነው። ሶ ቬሂክልስ የተገዛው ፐርቼዝ ነው ኖርማል። ይሄኛው 26,250,000 ካሽ ኖርማሊ ለሚመለከተው የድርጅት ስለተከፈለ 2,369,565 ከ22 ሳንቲም ካሽ ክፍያ ተከፍሏል። ቫት ፔብል አለው ለኖርማሊ የሬቨኒው ኤንድ ከስተምስ አውቶሪቲ መከፈል ያለበት 3,423,913 ከ04 ሳንቲም። ዊዝሆልዲንግ ታክስ ፔብል አለው 456,521 ብር ከ74 ሳንቲም። ይሄ ለመንግስት የገቢዎችና ጉምሩክ ባለስልጣን የሚከፈሉ ናቸው ሁለቱ። አንቲል ዊ ፔድ ኢት አሚን እስከምንከፍላቸው ድረስ ፔብል ተብሎ ሊያብሊቲ ሆኖ ነው የሚቀመጠው ማለት ነው። በጣም ጥሩ። ወደሚቀጥለው ጥያቄ ስንሄድ ኮስት ነምበር 3 ካልኩሌት ዘ ሎን ሪፔድ። አክቹዋሊ እንደዛ ተብሎ መስተካከል አለበት ጥያቄው፣ እንደላካችሁ ላይ ስለሰራሁት ነው። ካልኩሌት ዘ ሎን ሪፔመንት ኤንድ ኢንትረስት ኤክስፔንስ ፔድ አዝ ኤንድ ኦፍ ዘ ፈርስት ኢየር፣ በመጀመሪያው ዓመት መጨረሻ ላይ መከፈል ያለበት ምን ያክል ከተበደርከው ገንዘብ ይከፍል፣ ምን ያክሉን እና ደግሞ የወለድ መጠኑስ ምን ያክል ነው። ኤክስፔንስ የሚባለው ኢንተረስቱን ነው ኖርማሊ። ሶ ብሮድ አማውንት ስንት ነው የተበደረው? 20 ሚሊዮን ብር ነው የተበደረው። ኢንተረስት ሬት 15%፣ ታይም 2 ዓመት የሚቆይ ነው። ሰሚ አኑዋል ስለሆነ 4 ጊዜ ነው የሚከፈለው። 4 terms of payment ማለት 2 ዓመት ሲባዛ በ2 4 ጊዜ ነው የሚከፈለው ማለት ነው። ቀጥሎ ምንድን ነው የሚለው? ዋን ታይም ፔመንት አንዴ ስንት ብር ነው የምንከፍለው? 20 ሚሊዮን ሲከፈል ለአራት 5 ሚሊዮን ብር። 5 ሚሊዮን 5 ሚሊዮን 5 ሚሊዮን 5 ሚሊዮን አራት ጊዜ ተከፍሎ ያልቃል በሁለት ዓመት ውስጥ ማለት ነው። ቬሪ ጉድ። እንግዲህ ፈርስት ኢንተረስት የመጀመሪያውን ኢንተረስት ካልኩሌት፣ የመጀመሪያው ኢንተረስት ማለት በስድስት ወር መጨረሻ ላይ ሂደን ስንከፍል ሰሚ አኑዋል ስለሆነ 20 ሚሊዮን ብር ሲባዛ በ15% ሲካፈል ለሁለት የምናካፍበት ምክንያት ኖርማሊ 15% በአመት ነው። ይርሊ ኢንተረስት ሬት ነው 15%። ሶ የሚከፍለው ግን በአመት ሁለት ይከፍላል ስለተባለ ለሁለት መከፈል አለበት። ሰው የመጀመሪያውን ክፍያ ሲከፍል 5 ሚሊዮን ብሩን ሲከፍል 1 ሚሊዮን ብር 1 ሚሊዮን 500 ሺህ ብር ኖርማሊ ኢንተረስቱ ነው ማለት ነው። ሁለተኛውን ክፍያ ሲከፍል ዘ ሰከንድ ኢንትረስት 20 ሚሊዮን ማይነስ እንግዲህ 5 ሚሊዮን ብሩን ኦብቪስሊ እዚህ ጋር በስድስት ወሩ መጨረሻ ላይ አብሮ ከ1.5 ሚሊዮን ብር ኢንትረስት ኤክስፔንስ ጋር አብሮ ከፍሏል። ስለዚህ መቀነስ አለበት ማለት ነው። 20 ሚሊዮን ሲቀነስ 5 ሚሊዮን ሲባዛ 7.5% ሆኗል። አሁን 15 ሲካፈል ለሁለት 7.5 ነው የሚሆነው። ሶ 1.125 ሚሊዮን ኢንትረስቱ ነው ማለት ነው። ስለዚህ የመጀመሪያ 1.5 ሚሊዮን ኢንትረስት አለው፣ ሁለተኛ 1.125 ሚሊዮን ኢንትረስት አለው። በመጀመሪያ አመት መጨረሻ ላይ ሲከፍል እነዚህን ሁለቱን ደምሮ ነው መክፈል ያለበት ማለት ነው። the total repayment repayment as the end of the first year በመጀመሪያው አመት ተከፍሎ የሚያልቀው ሁለት ሲባዛ በ5 ሚሊዮን ሁለት ያደረግንበት ምክንያት በአመት ሁለት ጊዜ ነው የሚከፍለው፣ አንዴ 5 ሚሊዮን ነው የሚከፍለው። ሶ 10 ሚሊዮን ብሩን በአመቱ መጨረሻ ላይ ከፍሎ ይጨርሳል ማለት ነው። the interest paid as the end of the first year በጀት አመቱ መጨረሻ ላይ ከፍለው ሲጨርስ የሚከፍለው ምን ያክል ኢንትረስት ነው? 1.5 ሚሊዮን ሲደመር 1.125 ሚሊዮን 2 ሚሊዮን 625 ሺህ ብር ኢንተረስት ወለዱ ነው። ፕላስ 10 ሚሊዮን ብር ደግሞ ከተበደረው 20 ሚሊዮን ብር 10 ሚሊዮን ብሩን አብሮ ይከፍላል ማለት ነው። ወደ ቤተሰቦች እንግዲህ እዚህ ዙሪያ ያዘጋጀውላችሁ ቪዲዮ ይሄንን ነው የሚያስለው። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጋችሁ ደውል ምልክቱን ብትጫኑ በቪዲዮዎች በተሰሩ በሰከንድ ልዩነት የሚደርሷችሁ ነው የሚሆነው። እንግዲህ ቪዲዮዎችን አይታችሁ ከተመቻችሁ ላይክ፣ ሼር አድርጉ፣ ኮሜንታችሁን ከታች አስቀምጡልኝ። በቀጣይ እስከምንገናኝ ሰላም ሁኑ።